የሚረዳ መንፈስ እንዲሆንልን የሚደግፍ የእግዚአብሔር ጸጋ እንዲሆንልን በራሳችን ብቃት መግባት አንችልምና በክርስቶስ ኢየሱስ ወደ አንተ እንገባለን አባት ሆይ መስዋዕታችን ነፍሳችን ራሳችን ሰውነታችን ማንነታችን በፊትህ መስዋዕት ሆኖ እንዲቀርብ ደስ የምትሰኝበት የምትወደው እንዲሆን ጌታ መንፈስ ቅዱስ በመህረት አስበን በዚህ ጉባኤ መካከል እግዚአብሔር አባት ሆይ እግሮቻቸው የሚያቀኑ ወንዶችና ሴት ባሪያዎች በኃይልህ እንዲታሰቡን ጸልያለን ምህረት በዚህ ጉባኤ ላይ ከፍ እንዲልን ጸልያለን በጌታ በኢየሱስ ምህረት አባት ሆይ በልጅ በክርስቶስ ምህረት ሃሌሉያ ወደፊትህ ባስገባን በክርስቶስ ደም ይህንን ህዝብ ፊቱን እንድትቀበልን ጸልያለን ቸርነህና ምህረትህ ለዘላለም ነውና ሃሌሉያ ካንተ ጋር መገናኘት አንተን ማምለክ በፊትህ የሚገባህን ክብር መስጠት ነፍሳችንን በፊትህ ማፍሰስ ይሁንልን ጌታ እግዚአብሔር ሆይ ከቃልህ ጋር መነካካት ይሁንልን ከመንፈስ ጋር መገናኘት ይሁንልን ደርሶ መመለስ እንዳይሆን ጌታ ሆይ እግዚአብሔር ሆይ ሰውና ሰው ስጋ ለስጋ እንዳይሆን ከመንፈስህ ጋር በእውነት ከሚሰራው ኃይልህ ጋር ሃሌሉያ አቤቱ ነፍሳችን ቴስት እንድታደርገው እንድትጠጋው እንዲታወቀን እንዲሰማን መኖርህ እንዲታወቀን መንፈስህን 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 ላንተ በሚሆን ምስጋና ላንተ በሚቀርብ አምልኮ ላንተ ይዘን በመጣነው ስግደት በፊትህ ደስ እንዳይለን በእውነት ተለቀን ተፈተን እንዳናከብር እንቅፋት የሚሆንብን ወደ ልባችን የሚወረወር ወደ አእምሯችን የሚመጣ ክፉ ሐሳብ ማንኛውም የጠላት ፍላጻ በዚህ ሰዓት ጸልያለሁ በክርስቶስ ኢየሱስ ስም የተቋረጠ ይሁን በኢየሱስ ስም ሥልጣን በዚህ ጉባኤ ጌታ እግዚአብሔር ሆይ ሊሰራ ያለውን ክንድህን ከኛ ህይወት ወደ አንተ ይወጣ ዘንድ የተገባውን መልካም ማዓዛ አቤቱ እንዳይሆን እንዳይከናወን ሊያደርጉ በአየሩ ላይ የሚርመሰመሱ የክፋት ኃይላት በክርስቶስ ኢየሱስ ስም ይዋረዱ በጌታ ኢየሱስ ስም ስፍራ ይልቀቁ ጊዜው ከአምላካችን ጋር የምንነካካበት ነው ጊዜው ለልዑል አምላክ ለእግዚአብሔር የምንሰዋበት ነው ጊዜው የቃሉን እውነት የምንሰማበት ነው ጊዜው እኛና እግዚአብሔር አብረን የምናሳልፍበት ነው በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ስም ልቀቁ ጊዜውን ልቀቁ ስፍራውን ልቀቁ እርኩሳን መንፈሳውያን ኃይላት ልቀቁ መንደሩን ልቀቁ ሰፈሩን ልቀቁ በጌታ ኢየሱስ ስም ልቀቁ በጌታ ኢየሱስ ስም እናሳድዳችኋለን ዞር በሉ በጌታ በኢየሱስ ስም ዞር በሉ በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ስም የጨለማው መንግስት ይፍረስ አቤቱ በደስታና በሐሴት በፊትህ ሆናለ ሃሌሉያ
እግዚአብሔር መገኘት በዚህ ነው እንደ ተስፋ ቃሉ በመካከላችን አለ ብቻዬ ቻይ በቃኛ መገኘት
Oh, get out.
የከበረ ስጦታ መንፈስ ቅዱስ
ተሸንፎ ለዘላለም በክብር ዙፋን ላይ ለዘላለም
የተከተሉ የሃይማኖት መሪዎች ሞተው ተቀብረው እነሆ አጥንታቸው በምድር ላይ አለ፣ አንዳቸውም አልተነሱ። የኔና የእናንተ ጌታ ኢየሱስ ሃሌሉያ ሞትን ድል አድርጎ ተነስቷል፣ በአባቱ ቀኝ ተቀምጧል። የእኛ ንጉሥ ኢየሱስ ለዘላለም ንጉሥ ነው። ¡Suscríbete al canal!